በአዲስ አበባ ከተማ የሚኖሩ የትግራይ ተወላጆች አሸባሪው የህወሓት ቡድን በመቃወም ከአሸባሪው ቡድን ጋር እየተፋለመ ለሚገኘው ለጀግናው የሀገር መከላከያ ሰራዊት ደም በመለገስ አጋርነታቸውን አሳይተዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ የአሸባሪው ቡድን ድርጊት የትግራይን ህዝብ ባህል፣ ታሪክና እምነት የማይወክል በመሆኑ ቡድኑን ለመደምሰስ በሚደረገው ጥረት የክልሉ ተወላጆች ከሌሎች ብሔር ብሔረሰቦች ጋር በጋራ መፋለም እንደሚገባቸው አሳስበዋል። እነዚህ ሰዎች የትግራይን ህዝብ ባህል የዘነጉ፣ ታሪክ የዘነጉ፣ እምነት የዘነጉ ናቸው። በተግባር ያሳዩት ያሉት ይሄ ነው። በእነሱ ምክንያት ትግራዋይ ማፈር የለበትም። ቀና ብሎ መሄድ መቻል አለበት። እነዚህ ሰዎች ትግራዋይን አይወክሉም ብሎ በይፋ መናገር መኮነን ይህንን እኩይ ተግባራቸው እንዳይሳካ የኢትዮጵያ ህዝብ በአንድነት ወጥቶ ለመመከት በሚንቀሳቀስበት ጊዜ አብረን ቆመን በሁሉም ዘርፎች ግንባር ቀደም ሆነን መልስ መስጠት አለብን። ቡድኑ የትግራይ ህዝብ ልጆች ያስጨረሰን ያሉት ዶክተር አብርሃም የትግራይ ህዝብ ዋነኛ ጠላቱ አሸባሪው የህወሓት ቡድን ነው ብለዋል። በአዲስ አበባ ከተማ የሚኖሩ የትግራይ ተወላጆች ከአሸባሪው ቡድን ጋር እየተፋለመ ለሚገኘው ለጀግናው የሀገር መከላከያ ሰራዊት ደም በመለገስ አጋርነታቸው ማሳየታቸውንም ዶክተር አብርሃም በላይ አምገልጸዋል። እንደ ቲፒኤልኤፍ ለትግራይ ህዝብ ጠላት በዚች ምድር ያለ አይመስለኝም፣ የለምም ብዬ ማምነው። ዋና ጠላቱ ቲፒኤልኤፍ ብቻ ነው። ለትግራይ ህዝብ ቲፒኤልኤፍ ነው ከህዝቡ ከዘመዱ ከጓደኛው ከጎረቤቱ እያጣላው ያለው። ቲፒኤልኤፍ ነው ልጆቹ እንዲረግፉ እያደረገ ያለው። ቲፒኤልኤፍ ነው በሌሎች ህዝቦቻችን ያልሆነ ኢሜጅ ትግራዋይ ላይ እንዲፈጠር እያደረገ ያለው። አዲስ አበባ የሚገኙ የትግራይ ተወላጆች ከፌዴራል መንግስት እና ከመከላከያ ጎን መሆናችንን በይፋ ያወጅንበት ቀን ነው። ይህም ለተለያዩ አካላትም መልእክት የሚያስተላልፍ ነው። እንዳያችሁት በጣም ብዛት ያለው የትግራይ ተወላጅ ነው የተገኘው። ዛሬ ደምም የሚሰጥበት ቀን ነው። የጥፋት ኃይሎቹ የአሸባሪዎቹ አጀንዳ የትግራይ ህዝብ አጀንዳ አይደለም። የትግራይ ብልጽግና ጽህፈት ቤት ኃላፊ አቶ ሀፍታይ ገብረ እግዚአብሔር አሸባሪው ቡድን ለትግራይ ብሎም የኢትዮጵያ ችግር ከሆነ ሰነባብቷል ያሉ ሲሆን የሽብር ቡድን በተባበረ ክንድ ደምስሶ የኢትዮጵያን ህዝብ ነጻ ማውጣት ይገባልን ብለዋል። የኢትዮጵያ መንግስት እንደ መንግስት ለሰላም ያለውን ቀናኢነት ለሰላም ያለውን ጠንካራ ጎን በተግባር አሳይቷል። የጥፋት ኃይሉ በተለያዩ በአፋርና በአማራ ክልል አጎራባች ክልሎች በርካታ የጸባጫሪ ስራዎችን እየሰራ ንጹሃን ሰዎችንም እየገደለ ይገኛል። በተባበረ ክንድ ደምስሶ የትግራይንም የኢትዮጵያንም አጠቃላይ ሰላም ማምጣት ይጠበቃል ብዬ ነው የማስበው። የትግራይ ህዝብም በሀገር ውስጥም በውጭ ሀገርም የሚኖር ትግራዋይ ኢትዮጵያዊ ይህንን የፌዴራል መንግስትን ህግ የማስከበር የጥፋት ኃይሉን ከጫፍ እስከ ጫፍ የመደምሰስ ስራ አብሮ ተባብሮ ኢትዮጵያዊነቱን ማረጋገጥ ይገባዋል። ደም የለገሱ በአዲስ አበባ ከተማ የሚኖሩ የትግራይ ተወላጆች በበኩላቸው አሸባሪው ቡድን እስከሚደመሰስ ድረስ የሚጠበቅባቸው ለማድረግ ዝግጁ መሆናቸውን ተናግረዋል። ዝግጁ ነኝ፣ በቻልኩት አቅም ወደ ግንባርም ሂጄ የሚደረግብኝን ደመዝመትም አርግ የተባልኩትን ሁሉም ነገር ለማድረግ ዝግጁ ነኝ። በሁሉም ነገር አስፈላጊ ከሆነ እስከመሄድ ድረስ አስፈላጊ ከጎናቸው ነው። ምክንያቱም እነሱ ሲኖሩ ነው እኛ ሰላም መኖር የምንችለው፣ ልጆቻችንም ውለው የሚገቡት ማሳደግ የምንችለው አገር ሲኖር ነው። ከመንግስታችን ጎን ሆነ ሁሉ ነገር በሚቻለው መንግስት በሚፈልገውና በሚፈቅደው ሆነን ለመርዳት ዝግጁ ነኝ።